ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለምሳ ወይም ለራት የሚሆን በሩዝ በእንጀራ በዳቦ በቂጣም ተበልቶ የማይጠገብ የዶሮ ስጋ በአትክልት ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁ ይንቆዩ፣ ወደ አሰራሩ እንሂድ። የዶሮ ጥብስ በአትክልቱን ለመስራት የተጠቀምኳቸው አጥንት የሌለው የዶሮ ስጋ፣ ፎሶሊያ፣ ሽንኩርት፣ የማይቃጠለው የፈረንጅ ቃሪያ፣ ዘይትና ለማጣፈጫ በማር የተሰራ የተሪያኪ ሶስ ተጠቀማለሁ። የምጠቀማቸው ቅመምም እነዚህን፣ አንድ የሻይ ማንኪያ ኦል ፐርፐስ ቅመም፣ አንድ የሻይ ማንኪያ ሌመን ፔፐር፣ አንድ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ ሰላንችሮ፣ አንድ የሻይ ማንኪያ ኦሬጋኖ፣ አንድ የሻይ ማንኪያ የጦስኝ ቅጠል፣ ሁለት የሻይ ማንኪያ ደረቅ የመጥበሻ ቅጠልና አንድ የሻይ ማንኪያ በርበሬ አስገብቼ ሁሉንም በደንብ አቀላቅዬ ያዘጋጃችኋለሁ። እናንተ ለማጣፈጫነት የመረጣችሁትን ወይም ያላችሁን የቅመም አይነት ተጠቅማችሁ ስሩት። ለማባያ የሚሆን ሩዝ ቀቅላለሁ። 2 ኩባያ ሩዝ ማበስልበት እቃ ውስጥ አድርጌ ውሃውን ንጹህ እስኪሆን ድረስ በደንብ ጥብ አደርጋለሁ። ለምቀቅልበት የተወሰነ ውሃ አድርጌያለሁ። ግማሽ የሻይ ማንኪያ የሚሆን ቆንዶ በርበሬ፣ አንድ የሻይ ማንኪያ የሚሆን ደረቅ ነጭ ሽንኩርት፣ ፐርስሊና ጨውም ያለበትን፣ ትንሽ ጨውና ዘይት አድርጌ በራይስ ኩከር አበስለዋለሁ። ሽንኩርቱን ልጬና ቃሪያዎቹን አጣጥቤ አዘጋጅቻቸዋለሁ። ተለቅ ተለቅ አድርጌ ከትፋቸዋለሁ። አጥንት የሌለው የዶሮ ስጋውንም ልክ እንደ ሽንኩርቱና ቃሪያው ተመሳሳይ ሳይዝ ሰጥቼ ተለቅ ተለቅ አድርጌ ከትፋቸዋለሁ። የማበስልበትን እቃ ጥጄ አሞቀዋለሁ። አንድ የሾርባ ማንኪያ የሚሆን ዘይት አድርጌ የከተፍኩትን የዶሮ ስጋ አስገብቼ ጠብሰዋለሁ። የዶሮ ስጋ እንደዚህ እየተጠበሰ ያለ ካዘጋጀሁት የቅመም ውህድ አንድ የሾርባ ማንኪያ አደርጋለሁ። ሁለት የሾርባ ማንኪያ ተሪያኪ ሶስ አደርጋለሁ። ከትፍ ያዘጋጀሁትን ሽንኩርትና በቂ ነው ያልኩትን ጨው ጨምሬ እያቁላለሁ። ጥብስ አድርጌ አበስለዋለሁ። አንድ የሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አደርጋለሁ። በመጨረሻም ከትፍ ያዘጋጀሁትን ቃሪያ አስገባና ትንሽ እሳት አስመጥቼ ከእሳት አወጣዋለሁ። የዶሮ ስጋ ቆንጆ ሆኖ በስሏል። ሽታው ራሱ በጣም ነው ደስ የሚለው። በዚህ መልኩ ሰርታችሁ ሞክሩት፣ ልዩ ነው፣ ትወዱታላችሁ። ፎሶሊያውን ለምሰራበት ድስት ጥጃ አዘጋጅቻለሁ። አንድ የሾርባ ማንኪያ የሚሆን ዘይት አደርግበታለሁ። አንድ ሽንኩርት በቁመቱ ከትፍ ያዘጋጀቻለሁ። ሽንኩርቱን አስገብቼ አቁላለዋለሁ።
ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። ካዘጋጀሁት የቅመም ውህድ አንድ ሻይ ማንኪያም ቢሆን አደርግበታለሁ። ከለሩ ራሱ የሚያምር ከለር ነው የሚሆነው። ሽታውም ልዩ ነው። አንድ ሻይ ማንኪያ አብሮ ተፈጨ ነጭ ሽንኩርትና ዝንጅብል አደርጋለሁ። ቆሌቱን ቆንጆ አድርጌ አቁላልቻለሁ። ፎሶሊያውን አጥቤ አዘጋጅቻለሁ። ፎሶሊያውን አስገብቼ ጥብስ አድርጌ አበስለዋለሁ። ለፎሶሊያው በቂ ነው ያልኩትን ጨው ጨምራለሁ። ፎሶሊያው ቆንጆ ሆኖ እየተጠበሰ ብስል ያለ ነው። ቀደም ብዬ ጠብሼ አብስዬ ያዘጋጀሁትን የዶሮ ስጋ አስገባና አንድ ላይ ደግሞ አበስላቸዋለሁ። ለሶስት ደቂቃ ከድኛ አብስየዋለሁ። ፎሶሊያው ከዶሮ ስጋ ጋር ሲዋሃድ ከለሩ ራሱ እንደምታዩት ልዩ ነው የሆነው። ሽታውም ሲበላም ጣዕሙ ልዩ ነው። ጣት ያስቆረጥማል። ሰርታችሁ ሞክሩት። ለምሳ ወይም ለራት በዚህ መልኩ ሰርታችሁ ሞክሩት። እኛ ለራት ከሩዝ ጋር ተመግበናል። በእንጀራም በዳቦም ብትመገቡት ልዩ ነው። ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚህ አበቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።